ነጩ ፈረስ ማን ነው? ካድዋ ጦር ማግስት በቆሰለ አርበኛ የተማረከ ሰው እልፍኝ ውስጥ ሆኖ እንደዚህ ጠየቀ። ሲወጋ ሲያዋጋ ሲያጠቃን የነበር ነጩ ፈረስ የታል? ይሄ ነጭ ወራሪ ይቀልዳል ልበል? ነጩ ፈረስ የታል? ፈረስማ ነጩ ፈረስማ ጦርነት ስትለፍፍ ድንበር ስትገፋ መሬት ስትቆፍር ዱካ ስታሰፋ ይቅርብህ ያለ ምክር ያቀረበው አላወክም እንጂ ነጩ ፈረስ ያ ነው። ነጩ ፈረስማ አይገባውም ብለህ አልተማረም ብለህ እንደ ስፔን ፖርቹጋል እንግሊዝ ተመኝተህ አፍሪካ ምድር ላይ ግዛት ለያዝ ብለህ ሰውነቱን ንቀህ በጥቁረቱ ስቀህ በብረት ካቴና አስረህ ያደማኸው አላወክም እንጂ ነጩ ፈረስ ያ ነው። ነጩ ፈረስማ ከኤርትራ ምድር መቀሌ አምባላጌ ማን አለብኝ ብለህ ስትገፋ ስትወረው አይገባውም ብለህ ውጫሌ ምድር ላይ በቃላት ውስጥ መርዝ ለውሰህ ሰጥኸው እውነቱን ተርጉሞ እምቢ ያለ ሰው ነው። ነጩ ፈረስ የታል? ነጩ ፈረስ የታል? ይሄ ነጭ ወራሪ ይቀልዳል ልበል? ነጩ ፈረስማ ያንተን ስልጡን አገር የሰለጠነውን ሰው የዘመነውን ጦር የታጠቀን አረር መትረየስ ሳይፈራ መድፉን ቆብ ሳይሰጠው እምቢ ለአገር ብሎ የተዋጋ ሰው ነው። ነጩ ፈረስማ ነጩ ፈረስማ ተደፈርኩኝ ብሎ ከሰሜን ደቡብ ጫፍ ምዕራብ ምስራቅ ነቅሎ የከፋ ዘመኑን የሆድ ስሞታውን ከመደፈር በታች አቅሎ አሳንሶ ግማሹ በጸሎት ጨፌውን ነስንሶ ግማሹ በወኔ ጎፈሬውን ነቅሶ እንደ ነብር ዝቶ እንደ አንበሳ ግስቶ በምታ ነጋሪት ሁሉም ባንድ ከቶ አድዋ ምድር ላይ በጦር በጎራዴ የተጋፈጠ ሰው አድዋ ምድር ላይ በጦር በጎራዴ የተጋፈጠ ሰው አላወክም እንጂ ነጩ ፈረስ ያ ነው። ፈረስማ ነጩ ፈረስማ የጣይቱን ምክር የባመላን መላ እሺ ብሎ ሰምቶ በልቡ ያብላላ የትጇን ምክር ትዕዛዝ አክብሮ የምትጠጣው ምንጭ ከቦ ተቆጣጥሮ ዋዋ ያሰኘ ደንቆሮ ነው ያልከው አላወክም እንጂ ነጩ ፈረስ ያ ነው። ፈረስማ እምነት በልቡ አስሮ አንድነት አክብሮ ፈጣሪውን ሰምቶ ከራሱ ጋር ታርቆ ጦርና ጎራዴ ባጭር ባጭር ታጥቆ ሆ ብሎ ሲመጣ ሆ ብለህ ተኩሰህ አገር ትኑር ባለ አገሩ ላይ ገድለህ እሳት የሚተፋ ባሩዱ ሲያልቅብህ በቀደመው ጥይት ቆስሎ የማረከ ደሙ እየፈሰሰ ውሃ ጠጣ ያለ አይገባውም ብለህ ንቀህ የደፈርከው ንቀቱን ዋጥ አድርጎ አንተን የማረከው አላወክም እንጂ ነጩ ፈረስ ያ ነው። ነጩ ፈረስማ ነጩ ፈረስማ መቀሌ አምባላጌ ዶግ አመድ አድርጎ ባድዋ ተራሮች ፍረት አከናንቦ ባቆሰልከው ጀግና ድፍረት እጅ ሰጠ ማተብ ባታከብር ማተብ እያሳየ እልፍኝ አስገብቶ አብልቶ ያጠጣ ሮምን የጣለ ዓለም ያከበረው የጥቁር ሕዝብ ኩራት መመኪያ የሆነው ለማረከው ክብር ጥሎ ያጠገበው የአድዋው ጀግና የቴዎድሮስ ልጁ የዮሐንስ ወንድም የጣይቱ ባሏ አላወክም እንጂ ነጩ
ነጭ ፈረስ ያልከው የትኩር ህዝብ ኩራት ንጉስ ምኒልክ ነው። ነጭ ፈረስ ማን ነው? የትኩር ህዝብ ኩራት ንጉስ ምኒልክ ነው።